አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁናም የተከበራችሁም የቢቢኤን አድማጮች እንደምን ዋላችኋል? እንደምን አምሽታችኋል? የኛው የናንተው የህዝብ ድምጽ የሆነው ቢቢኤን የዕለቱን ሰበር ዜናም ይዘንላችሁ ቀርበናል። ቢቢኤን በዛሬው ዕለት በደብረ ማርቆስ ከተማም ታላቅ የሆነም ህዝባዊ ተቃውሞም መካሄዱ ታወቀም። በዛሬው ዕለት በደብረ ማርቆስ ህዝቡ በከፍተኛ ሁኔታም የተሳተፈበት በህወሓት መራሹም ኢህአዲግ ያለውን ተቃውሞም የገለጸበት ታላቅ ተቃውሞ ነው በዛሬው ዕለት የተካሄደው። በደብረ ማርቆስ ከተማም በርካቶች በተቃውሞ ላይ መሳተፋቸውን ለማወቅና ለመረዳት ተችሏል። ወድናም የተከበራችሁም የቢቢኤን አርማጮች በዛሬው ዕለት በደብረ ማርቆስ ከተማም በነበረው ተቃውሞ ላይ ቁጥራቸው በርካቶች የተሳተፉበት ሲሆን በህወሓት መራሹ ኢህአዲግ ላይ ያላቸውን ተቃውሞም ከመግለጻቸው ባሻገር በኦሮሚያ ክልል ስርዓቱም እየፈጸመም ያለውን በደልና ግፍ ያወገዙበት ሂደትም ነበርም ዛሬም በነበረው የደብረ ማርቆስ ከተማም ሰልፍ ላይ የገለጹ። በዛሬው ዕለት በደብረ ማርቆስ ከተማም በነበረው ተቃውሞ ላይ በኦሮሚያ ክልል በወገኖቻችን ላይ የሚደረገው የግድያም እንዲቆም የነሱም ደም የኛም ደም ነው የሚል መፈክራቸውን ጭምር ማሰማታቸው ነው ለማወቅና ለመረዳት የተቻለው። በደብረ ማርቆስ በነበረው ተቃውሞ ላይ በህዝቡ ላይ የፌደራል ፖሊሶች ተኩስ መክፈታቸው የታወቀ ሲሆን ህዝቡም ምላሽ በመስጠት አንድ የፌደራል ፖሊስ መቅሰሉም አንድ የፌደራል ፖሊስ መገደሉም እየተነገረም ይገኛል። በደብረ ማርቆስ በነበረው ተቃውሞ ላይ በርካታ ቁጥር ያላቸው ወጥተዋል። በአማራ ክልል ህወሓት መራሹ ኢህአዲግ እየፈጸመም ያለውን የግፍ ተግባር ማውግዘዋል። በኦሮሚያም የሚፈሰው ደም የኛም ደም ነው፣ ፍትህ ለወገኖቻችን ሲሉም እንደዚሁ ሰልፈኞቹም መጠየቃቸውን ለማወቅና ለመረዳት ተችሏል። ህወሓት መራሹ ኢህአዲግ የተለያዩ ጫናዎችንና ጭቆናዎችን ከፍተኛም በሆነ መልኩ ለመፈጸም እየሞከረም ያለም እንዲሁም በተለያዩ አካባቢዎች የሚደረጉም ተቃውሞዎች እንዳይካሄዱ የተለያዩ ማስፈራሪያዎችን ጫናዎችን ለማድረግ ሙከራም እያደረገ ቢገኝም የህወሓት መራሹ ኢህአዲግ ዛቻናም ማስፈራሪያም ያልበገራቸው ዜጎች በተለያዩ ቦታዎች ላይ እየወጡም ተቃውሟቸውንም መግለጻቸውን አጠናክረው ቀጥለውበታል። የአምባገነኑ ስርዓት የሚፈጽማቸው የአፈናም የግድያ ተግባራትን የሚቃወሙ መሆናቸውንም በጋራም በአንድነት በመሆን እየገለጹም ይገኛሉ። በደብረ ማርቆስ በነበረው ሰልፍ ላይ ከሳምንታት በፊት ጀምሮም መንግስት ሰልፉም እንዳይከናወን የተለያዩ ጫናዎችን ለማድረግ የሞከረ ቢሆንም ህዝቡ ግን በእንቢተኝነት ይህንን ሰልፍ ማከናወኑን ጭምር ነው በቦታው ላይ የነበሩ የቢቢኤን ምንጮች የገለጹልን። በዛሬው ዕለት በደብረ ማርቆስ የነበረው ተቃውሞ ምን ይመስላል የሚለውን ለማጣራት ወደ ደብረ ማርቆስ ደውለን አነጋግረናቸው ነበረ። የነበረውን ሰልፍ በማስመልከት ከነርሱ ጋራም ከሁለት ነዋሪዎች ጋራም ያደረግነውን ቆይታ ተከታተሉት። መልካም ቆይታ። አዎ ያው ተቃውሞ ህዝቡ መዘጋጀት ጀምሮ ሳምንቱን በሙሉ ተዘጋጅቶ ነበር። እሺ። እና እንትን መከላከያ እና ደግሞ የፖሊስ ኮሌጅ አለ እዚህ። ፖሊስ ኮሌጅ ስልጠናን ተመልማዮች። እሺ። ሳምንቱ ሙሉ እንትን ሲሉ ነበር፣ ሲጠብቁ ነበር። እና ዛሬ ሰው ከአራት ሰዓት በኋላ የተወሰነ ድርግ ነው የተጀመረ። ለመበተን የተበታም ሰው አለ፣ ብዙ ሰው ብዙ ልጆችን ታስሯል። እንግዲህ ሰልፈኛው ዛሬ ወጥቶ ተቃውሞውንም አካሂዷል እና ምን ምን እያለ ነበር መፈክር ሲያሰማ የነበረው እንዲሁም ለኦሮሞ ወገኖችም አጋርነቱን አሳይቷል እና ምንድን ነው የነበረው ነገር ሲገለጽልኝ ስለሱ? ባህል የነበረው የሚያሰማ የነበረው ሌባ ነው የሚል እንትን። ሌላስ የታሰሩ ሰዎች አሉ እንዲሁም ፖሊሶችም የቆሰሉ እንዳሉ ተሰምቷል እና በሱስ ላይ ያገኘው ነገር አለ? የቆሰሉ ፖሊሶች እንዳሉ የቆሰሉ ፌደራል ፖሊሶች እንዳሉም ተሰምቷል፣ እንዲሁም የታሰሩ ሰዎች እንዳሉ ተሰምቷልና ስለርሱ ያገኘው ነገር አለ? አዎ ፌደራል ፖሊስ እንዳለ ማለት ነው። አዎ ያው ተቃውሞ ህዝቡ መዘጋጀት ጀምሮ ሳምንቱን በሙሉ ተዘጋጅቶ ነበር። እሺ። እና እንትን መከላከያ እና ደግሞ የፖሊስ ኮሌጅ አለ እዚህ። ፖሊስ ኮሌጅ ስልጠናን ተመልማዮች። እሺ።
ያው ሳምንቱ ሙሉ እንትን ሲሉ ነበር ሲጠብቁ ነበር። እሺ አዎ። ከእና ዛሬ ሰው ተጠር ከአራት ሰዓት በኋላ ተወሰነ ድርግል ነገር ተጀመረ። ሲዳግም ለመበተን ያው የተወሳም ሰው አለ ብዙ ሰው ብዙ ጊዜ ታስባል። እንግዲህ ሰልፈኛው ዛሬ ወጥቶ ተቃውሞውንም አካሂዷልና ምን ምን ይያለ ነበር መፈክር ሲያሰማ የነበረው እንዲሁም ለኦሮሞ ወገኖቹ ማጋርነቱን አሳይቷልና ምንድነው የነበረው ነገር ሲገለጽልኝ ስለሱ? አዎ ባህል የነበረው የሚያሰማ የነበረው ይላል ሌባኖ ሚል አንቲ ሌላስ የታሰሩ ሰዎች አሉ እንዲሁም ፖሊሶችም የቆሰሉ እንዳሉ ተሰምቷልና በሱስ ላይ ያገኘው ነገር አለ? የቆሰሉ ፖሊሶች እንዳሉ የቆሰሉ ፌደራል ፖሊሶች እንዳሉም ተሰምቷል እንዲሁም የታሰሩ ሰዎች እንዳሉ ተሰምቷልና ስለርሱ ያገኘው ነገር አለ? አዎ ፌደራል ፖሊስ ላይ ማለት ስለ ፌደራል ፖሊሶች ነበሩ። እሺ ሁሉ አንደማስ ማለት በነዚህ በምልምል አዲስ ፖሊሶች የክልል ፖሊሶች ተቀበሉ ነበር። ሌላ ነገር የተለየ ነገር ያለው ነገር ለመጠየቅ ነበር የደወልኩት። እንዴት ነው ዛሬ ያለው ነገር? እስኪ ስለነበረው ነገር ግለጽልኝ። አይ አን ረፍሽ ምናገር ማለት ነገር ተነስተ ነበር የተወሰነ። እሺ እና ያው ለመቆጣጠር እንትን ይያሉ ነው ፌደራሎች። እሺ ምንም እንትን አላለም። ሰው እንግዲህ ዛሬ መፈክር ይዞ ተቃውሞን ሲያሰማ ነበር በጣም ደስ በሚል ሁኔታና ምን ምን ይያለ ነበር ዛሬ መፈክር ሲያሰማ የነበረው? ነው ጎንደረኛ ነው ይላሉ። ጎንደረኛ ነው ያማራ ነው ይላሉ። ጎንደረኛ ነው ያማራ ነው ይላሉ። ነው በት የበከተ ነው ይፈራሉ። ፌደራሎቹም የነበረውን ተቃውሞም ለመመለስ ከፍተኛም ጥረትናም እንቅስቃሴም ያደረጉ ቢሆንም ህዝቡም በአጸፋው የእርምጃም መውሰዱንም ጭምር ነው ለማወቅናም ለመረዳት የተቻለው። በተለይ ከሁሉም በላይ በኦሮሞ የሚፈሰው ደም የኛም ደም ነው፣ ፍትህ ለወገኖቻችን በማለት ያደረጉት ተቃውሞ ህወሓት መራሹ ኢህአዲግ በሁለቱ ወገኖች መካከል እርስ በርስ ለመከፋፈል የሚያደርገውን ጥረት የሚያከሽፍበትም ነው ተብሏል። እንዲሁም በፌደራል ፖሊስም ላይ እርምጃም መወሰዳቸውን ለማወቅና ለመረዳት ተችሏል። በተለያዩ ቦታዎች ላይ የተለያዩ ጫናዎችንና ጭቆናዎችን ለማድረግ ጥረት እያደረገ የሆነ ቢሆንም ህዝቡም በጋራ በአንድነት በመሆን በህወሓት መራሹ ኢህአዲግ ላይ ያለውን ተቃውሞ በከፍተኛ ሁኔታም እየገለጸም ይገኛል። ከሁሉም በላይ በአማራና በኦሮሚያ ህዝቦች መካከል እየተፈጠረ ያለው የጋራ ህብረት በህወሓት መራሹ ኢህአዲግ መካከል ከፍተኛም መደናገጥ ውስጥ እንደፈጠረም የሚያስገባም መረጃም ወጥቷል። በፋናም የቀረቡት የመንግስት ኮሙኒኬሽን ጉዳዮች ሚኒስትሩም አቶ ጌታቸው ረዳም ያደረጉት ንግግር እጅግ ብዙዎችን ያስገረመ ሲሆን እንዴት ጠባብ የሆኑትና እንዲሁም ደግሞም ነፍጠኞች በጋራም ተባበሩም ሲሉ መናገራቸው ብዙዎች ላይ ትዝብት ጥሏቸዋል። አቶ ጌታቸው እንዲህ በማለት ነበረም የተናገሩት በፋናም በመቅረብ ግን እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበት። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበት። ቢኮዝ እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆን የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6 ሺህ ሰዎችም ይቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው። ይህን ስል እንዳልኩት አብዛኛው ህዝብ ዘንድ በሚሊዮኖች በሚቆጠሩ ኢትዮጵያዊ ዘንድ ራስን በራስ የማስተዳደር መብት ጉዳይ ለቁማር የሚተዋል ነው ለቁማር ስላልተተወም ጭምር ነው የነኚህ መፈክሮች በየጊዜው አቅጣጫቸውን የቀያየሩ አሁን ወደ ለየለት የግዛት አንድነት መፈክር ያደጉበት ሁኔታ ታያለ። እገሌ የሚባል ግዛት የኔ ነው፣ እገሌ የሚባል እንትን የኔ ነው ወደሚሉ ክርክሮች የሚገቡበት ሁኔታ ታያለ። ቅድም እንዳልኩት የኢትዮጵያን ትልቁ ብሔር የኦሮሞን ፔዛንት ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ ሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው። የእነዛን መጠንከር አይደለም የሚያሳየው።
ስለዚህ ያልኩ ያለሁት ብሔራያን ምን ነው ዲሞክራሲያዊ ብሔርተኝነትን ከማሳደግ አንጻር ቢውል ከማድረግ አንጻር የተሄደ በርካታ ርቀት አለ። ምክንያቱም ወሳኝ መሰረቱ የህዝቦች ተጠቃሚነት ማረጋገጥ ስለሆነ ነው። የህዝቦች ተጠቃሚነት ባላረጋገጠበት ሁኔታ የፈለከውን ያክል ጸሎት ብታደርስ፣ የፈለከውን ያክል መፈክር ብታሰማ ዲሞክራሲያዊ ብሔርተኝነት ልትገነባችን በህዝቦች ተጠቃሚነት ላይ የሚመሰረት ነው ኢሴንሺያሊ። ያን ከማድረግ አንጻር ረጅም ርቀት ስለተጓዝን በተግባርም ዲሞክራሲያዊ ብሔርተኝነት ከማጠናከር አንጻር ሲግኒፊካንት የሆነ ለውጥ በመምጣቱ አቶ ጌታቸውም በዚህ መልኩም ህዝብን ከፋፋይ ንግግር መናገራቸውም በብዙዎች ዘንድ ትዝብት ላይ የጣላቸውም ተግባርም ሆኗል። አቶ ጌታቸውም በዚህ መልኩም አማራናም የኦሮሚያም ህዝብ መተባበራቸው ከፍተኛም እንደከነከናቸው ያሳዩበት ንግግር ነው የተናገሩት። የአቶ ጌታቸውም ንግግር በበርካቶች ዘንድ ትዝብት ላይ የጣላቸው ሲሆን በዚህ መልኩም ኦሮሚያናም የአማራም ህዝብ እንዳይተባበር ለማድረግ ያላቸውን ፍላጎት የሚያሳይ ነው ሲሉም አስተያየት ሰጪዎችም እየሰጡም ይገኛሉ። ህወሓት መራሹ ኢህአዲግ ዜጎችን እርስ በርስ ለማጫረስ የሚሰራቸው ፕሮፓጋንዳዎችን ህዝብ በጋራ በአንድነት በመሆን እነዚህን ተግባሮች በማወቅና በመረዳት ምንጊዜም አንድነቱን በማጠናከር እስከ መጨረሻው ጊዜ ድረስ መታገል ይኖርበታልም ተብሏል። ህወሓት መራሹ ኢህአዲግ የተለያዩ ጫናዎችን ለመፈጸም የሞከረ ሲሆን በኦሮሚያ ክልል የሚገኙ የኦሮሚያ ተወላጆች ለአማራው ህዝብ ያላቸውን ድጋፍ መግለጻቸው፣ አሁን ደግሞ በአማራ ክልል የሚገኙ የአማራም ተወላጆች ለኦሮሚያም ላሉ ወገኖቻቸው ያላቸውን ድጋፍ መግለጻቸው፣ ህዝቡ በጋራ በአንድነት በመሆን ህወሓት መራሹ ኢህአዲግ እየፈጸመም ባለው የአፈና ተግባር እንዲሁም ህዝብን ከህዝብ ለመለያየት እያደረገም ያለውን ተግባር በጋራም እያወገዘም ይገኛል። በሌላ ዜና በነገው ዕለት በአማራ ክልል በወሎ በተለያዩ ቦታዎች ላይ ታላቅ ተቃውሞም ይካሄዳል ተብሎ ይጠበቃል። ከነዚህ መካከል በደሴ ተቃውሞ ይኖራል ተብሎ የሚጠበቅ ሲሆን በሌሎችም አካባቢዎች በተመሳሳይ መልኩም መሰል ዘመቻዎች እንደሚደረጉም ለማወቅ ተችሏል። በሌላ በኩል ህወሓት መራሹ ኢህአዲግ ህዝቦችን እርስ በርስ ለመከፋፈል በዛሬው ዕለት ሳይቃጠል በቅጠል በሚል ርዕስ ዶክመንታሪ ፊልም ሊያቀርብ እንደሆነ በዛሬው ዕለት ማስተዋወቁን ለማወቅ ተችሏል። ይህንን የሚያደርገው ዜጎችን እርስ በርስ ለማጫረስና መሰል ፕሮፓጋንዳዎችን በኢቲቪን በኢቢሲ መስኮት በማሳየት በህዝቡ ውስጥ ጥላቻን ለመፍጠር እንዲሁም ደግሞ ግዛቱን ለማስፋፋት የሚያደርገው እንቅስቃሴ ነው ሲሉም በበርካቶች ዘንድ እየተተቸም ይገኛል። የመንግስት ፕሮፓጋንዳም በሙሉም እየተናደ ነው። የሚሰራቸው በደሎች በማህበራዊ ድረገጾች፣ በተለያዩ መገናኛ ብዙሃኖች፣ በዓለም አቀፍ መድረኮች ጭምር ሳይቀር እየተጋለጠ ነው። ስትከታተሉት የነበረው የኛው የናንተው የህዝብ ድምጽ የሆነውን ቢቢኤን የዕለቱን ሰበር ዜና ነበረም። ከዜናዎቹ ጋራም አብሬያችሁም የቆየሁት እኔ አብዱራሂም አህመድ ነበርኩኝ። መልካም ቀን መልካም ምሽት ይሁንላችሁም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።